ውድ አኖይንቲንግ ቲቪ ቻናል ቤተሰቦች የብዙዎቻችሁን ጥያቄ ምክንያት በማድረግ አሁን ካለንበት ከናይል ሳት በተጨማሪ በኢትዮ ሳት ላይ ከተለያዩ የአኖይንቲንግ ቲቪ ቻናል ፕሮግራሞች ጋር በቅርብ ቀን ይጠብቁን። አራካት ወገባኒጃለሁ ወገባኒዛል እግሯኒጃለሁ ሌላው ሽባላረጋት ፈልጋለሁ ሽባልታረጋት ዳሮላ ፈጣ ፈልጋለሁ አባሯ ጋር አላስማማም አታስማማም አልጇን ዩኒቨርሲቲ ተማሪ ደለከት አስደግመንባታል ያባቷቶች ነን 7 አመት ከሷ ላይ ተቀምጠና ኦኬ አሁን ልትገሏት ነው የምትፈልጉት አዎ በቃ ሉክ ሄር እኛው በኢየሱስ ሺስ ፍሪ አውሬው ምን አረከው ከጣራ ላይ ጣልኩት ልገለው ነበር ስንት ሆናችሁ ነው ላይው ላይ ተቀመጣችሁ አ ስድስት ገነኛ ዋና አለቃችሁ ማን ነው አባብራለሁ ዛሬ እንገለው ነበር ትላንትና ስናዞሮ ቆይተን ወደ ቤት መለስ ነው ስማ ሰዓት አልቋል ለብሳ እንዳምርባት ቢሮ እንዳትገባ ቢሮ እንዳትገባ ኩሽና እንድትቀር ኩሽና እንድትቀር ለማንም ጋር እንድትሆን ልጅ መውለድ ትፈልጊያለሽ ምክንያቱም ተዘክቷል እግዚአብሔር ይናገረኛል የዛሬ አመት መርገም ተሰብሮ እንደሆነ የዛሬ አመት ወንድ ልጅ ወንን ታጭስ ባለጌታ ልክ እንዳለው ወር ሳይሞላው ለሴቶች ማየት ታውቁኝ ልክ አመቱ በአመቱ ይሄን ወንድ ልጅ ጌታ አሳቀፈኝ ስለዚህ የእግዚአብሔር መንፈስ እንደተናገረው እንዲሁ ወንድ ልጅ አድርጓል እግዚአብሔር የእግዚአብሔር ሰው በዛን ዕለት በደንብ ሰምተናል ወንድ ልጅ እግዚአብሔር ይሰጥሻል አታልቅሽ እህቴ ወርሽ ገብቷል ነው ያላት አሜን ወሩ አልቆ ይሄው ምስጋና ይዛ መጣለች መንፈስ ዓለም ላይ ዮሐንስ ጆን ዮሐንስ አባቴ አሳዳጊ አባቴ ጂቫኑ ክራቪያ ሳካላ ጉራቪያ ወነክራል ወነትና የውርስ ጉዳይ የቦታ ጉዳይ አው ይሄ ያጋንንት ስራ ነው ዮሐንስ ላይ ራሱ ድግምታ ያለው ዮሐንስ በኢየሱስ ካለበት ቦታ ፈታውታው አሜን አሜን የእግዚአብሔር መንፈስ ሲሳይ አለ ነው ስሜ ነው ሲሳይ ስሜ ነው 1977 ተወልጃለሁ የተወለድኩበት ጊዜ አሜን አንድ ሁለት ልጆች አሳየኝ አለኝ እ ወንድ ልጆች አየው አንደኛ ከዚህ መከራ ውስጥ ወጫለሽ አሜን ሁለተኛ አሜን እግዚአብሔር አምላክ የሚገርም ትዳር ይሰጥሻል ሃሌሉያ ሶስተኛ አሜን አንድ ሁለት ሶስት ልጆች እግዚአብሔር ይሰጥሻል አሜን ብዙ ጊዜ ያው ጭንቀፋ ያስቸግራን ነበር ከዛ በኋላ እዚህ ይዣት መጣለሁ ኦርቶዶክስ ነበረች እኔ ነኝ አማኝ እዚህ ሲጸለይ የወለደች ሴት ስትመሰክር ምስክርነት ይጋባል ሄዱና ሰላም በሏት አለ ተነሽና ሂጂ ብዬ እሷን ላኳት ወደዚህ መጣች ሰላም አለቻት ወዲያው በወሩስ አርግዛ ይኸው ይህን የመሰለ ልጅ ጌታ ሰጥቶናል እሁድ ጠዋት መጣን እዚህ ስፍራ ያገለግል የነበረው የእግዚአብሔር ኃይል በሚል ነው ስለ እግዚአብሔር ኃይል እያስተማረ እየተነተነ በውሃ እንደሚሰራ በጨርቅ እንደሚሰራ በጥላ እንደሚሰራ እየተናገረ ያለ ለምሳሌ ያህልና ሶስት ሰዎችን ወደ መድረክ ጠራ ወንድሜ ደግሞ ከዛ ቦታ ሳይጠራ ተንደርድሮ መጣና እዚህ ጋር ቆመ የእግዚአብሔር ኃይል በጥላ በሱ ላይ አለፈ የሚያስደንቀው ነገር በዛች ከተማ ላይ ነክሶ የነበረ ጠንቋይ ልክ 4 ሰዓት ላይ ህይወቱ አለፈ አኖይንቲንግ ቲቪ ቻናል ቤተሰቦች የብዙዎቻችሁን ጥያቄ ምክንያት በማድረግ አሁን ካለንበት ከናይል ሳት በተጨማሪ በኢትዮ ሳት ላይ ከተለያዩ የአኖይንቲንግ ቲቪ ቻናል ፕሮግራሞች ጋር በቅርብ ቀን ይጠብቁን። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።